መዝሙር 7 አቤቱ አምላኬ ባንተ ታመንሁ ከሚያሳድዱኝ ሁሉ አድነኝና አውጣኝ ነፍሴን እንደ አንበሳ ነጥቀው እንዳይሰብሯት የሚያድንና የሚታደግ ሳይኖር አቤቱ አምላኬ እንዲህስ ካደረግሁ አመጻም በጄ ቢኖር ክፉን አደረጉብኝም ክፉን መልሼላቸው ብሆን ጠላቴንም በከንቱ ገፍቼው ብሆን ጠላት ነፍሴን ያሳዳት ያግኛትም ሕይወቴንም በምድር ላይ ይርገጣት ክብሬንም በትቢያ ላይ ያዋርዳት አቤቱ በመዓትህ ተነስ በጠላቶቼ ላይ በቁጣ ተነሳባቸው አቤቱ አምላኬ ባዘዝከው ትእዛዝ ንቃ የአሕዛብም ጉባኤ ይከብሃል በእነርሱም ላይ ወደ ከፍታ ተመለስ እግዚአብሔር በአሕዛብ ይፈርዳል አቤቱ እንደ ጽድቄ ፍረድልኝ እንደ የዋህነቴም ይሁንልኝ የኃጥኣን ክፋት ይጥፋ ጻድቁን ግን አቅና እግዚአብሔር ልቡናንና ኩላሊትን ይመረምራል እግዚአብሔር የጽድቅ ጋሻዬ ነው ልበ ቅኖችን የሚያድናቸው እግዚአብሔር የእውነት ዳኛ ነው ኃይለኛም ታጋሽም ነው ሁልጊዜም አይቆጣም ባትመለሱ ግን ሰይፉን ይስላል ቀስቱን ገተረ አዘጋጀም የሞት መሳሪያንም አዘጋጀበት ፍላጻዎቹንም የሚቃጠሉ አደረገ እነሆ በአመጻ ተጨነቀ ጉዳትን ጸነሰ ኃጢአትንም ወለደ ጉድጓድን ማሰ ቆፈረም ባደረገውም ጉድጓድ ይወድቃል ጉዳቱ በራሱ ላይ ይመለሳል አመጻውም በአናቱ ላይ ተወርዳለች እግዚአብሔርን እንደ ጽድቁ መጠን አመሰግነዋለሁ ለልዑል እግዚአብሔር ስም እዘምራለሁ።